ከቦንጋናው እሄ አምሌና ናሴ ጀምሮ እሄን አመት በሙሉ ተኝቼ ነበር የቆየሁት ተኝቼ ቆየውና አኪም ቤት ሄጄ ስደርስ እሄ ግራ ቆን ጡት መወገድ አለበት በቃ እሄ ከቆየ በቃ በጣም ለሰውም መጥፎ እንትን ነው የሚያስተላልፈው በቃ እሄ ጡት መወገድ አለበት አሉ በኢየሱስ ምን ያልወገድም መጀመሪያም ኦርቶዶክስኝ ያጥንት ዴክስ እና ጣፊያ ጣጥሯል ሲባል ኦርቶዶክስኝ መጣው ነብይ እስራኤል ጋር መጣውና መጥቼ ተጸልየ ሲጸልየው የባለቤቴን ስም ሲጠራ ተደብቆ ዝም አለ ዝም ሲል በቃ ያገኘን እግዚአብሔር ያገኛል ለምንድን ነው የምትደበቀው ሲል አይ እነሱ አሁን ከፈለጉ መቀበሪያ ቦታ እናጣለን የት ነው የምንቀበረው አሁን ሲጠሩ እንዴት ነው የምንነሳለንና ኦርቶዶክስ ነን ነው ቀድመን የመጣነው ተደብቀን ያለን በቃ እሱ ጠራና በሱ ስም ዝም ብሎ ሌላ ሌላ ሰው ይወጣል ሲወጣ በቃ እንዴት ነው ጥላውን እኔ ቢጠራ እኔ ወጣ ነበር አንተ ለምንድን ነው ማትወጣ ምታመመው እኔ ነኝ አንተ ምን ቸገረ ያልኩት ተጣላን ወጥተን ከዚህ ስንሄድ ተጣላንና መጨረሻ ግን ጸለየልን ዝም ብሎ በደፈና እነሱ አልወጡም ጌታ ግን ይስራ መጥቶ እንዳይመለሳልና ዝም ብሎ ጸለየ አሜን አልኩት ጉባኤው ውስጥ ተቀምጬ ነው አሜን ያልኩት አሜን ብዬ ከዛ ሄድንና አሁን ይሄና ተሸክሜ ተቀምጬ ድንገት ብሞት ሳብዬ ፈራውና ሐኪም ቤት እንግዲህ እነዚህ ሰዎች ደሟም አልቋል የሶስት ሰው ደም ነው የሚያስፈልጋት ብሎኛል ደሟ ደሞ አስቸጋሪ ደም ነው ኦ ነው ለዛ ሶስት ሰው ደም ያስፈልጋል ምናምን ሲሉኝ ፈራውና ተደብቄ ግለሰብ ጋር ሄድኩ ግለሰብ ጋር ሲሄድ ግለሰብ አሃ ምንድነው ምንም የለብሽም እኮ ጣፊያሽም ምንሽም ሰላም ነው ምናምን አለኝ ረዝ ጋበር ይመስከል ለጌታ እስቲ ደስ ያለው ሰው ያጨበጭባ ከዛ ሰላም ነው አለኝ ከዛ በቃ ሆስፒታል ስፔሻል ዶክተሮች ጋር አማን ሚዛን ነው ዛነ የነበርኩት እዛ ሄድኩት እነሱ በቃ መረመሩና ግራ ገባቸው የሰጡት ውጤትና እኔን አሁን መርምሮ ምን እንዳገኙ ግራ ገባቸው ይሄ ውጤት ያንቺ ነው የራሴ ፍርማ መሆኑን አጣቅም እንዳልኩት ዶክተሩን ከዛ እሱማ የራሴ ነው አለ ታዲያ ምንድነው አልኩት አሁን ምንም የለብሽም እኮ አሁን በቃ ውጤቱ ምናገረውና አሁን መርምረን ያገኘነው ነገር ምንም የለም አለ መጀመሪያ ሰላምን እንኳን የፈወሰኝ ጌታ አሁን ይፈውሳ ጌታ እንደስ ያለው ሰው ያከብራል እስቲ ኢየሱስ ጌታ እሳቸው ያሉ ያሉት እንደዚህ ነው ቸርች መጥቼ ነበር ቸርች በመጣው ጊዜ የእግዚአብሔር ሰው ባለቤቴን ስም ጠራ የባለቤቴን ስም ሲጠራ ወደዚህ በመንጣን ጊዜ ኦርቶዶክስ እምነት ተከታዮች ነበርን ከዚህ የተነሳ አቤት ብዬ በወጣ ለባሌ እዛ ያሉ ሰዎች መቃብር ስፍራ ይከለክሉኛል አይፈቅዱልኝም እሺ አይሉኝም በአለ ከዛ እኔ ስሜ ቢጠራ ኖሮ ወጣለሁ አልኩኝ የእግዚአብሔር ሰው ግን ዝም ብሎ አልሄደም እነሱ አልተነሱ ባይነሱ እንኳን አለ የመጣው በረከት ያገኛቸው ብሎ ተናገረ በሰዓቱ እኔ አሜን አልኩኝ ሲሄድ እሺ ለጌታ ጭብጭብ ውስጥ ስሙኝ ባልየው ፈርቶ አልወጣም ሚስትየው ግን አምናለች በሰዓቱ ጣፊያ አመመሽ በጣም መውጣት አለበት ጣፊያ ተባለ ደም እስከሚያጥራት ድረስ በብዙ ጭንቀት አለፈች ግን የሚገርመው እንደዚህ አለች ባለማመን ውስጥ ቢሆንም ባለቤቴ የእግዚአብሔር ሰው አምኖ የጸለየው ጸሎት በህይወቴ ላይ ሰራ ትናንትና ጣፊያ አለብሽ ያሉኝ ዶክተሮች ጋር ሲሄድ ምንም አይነት በሽታ የለብሽም አሉኝ ለጌታ ደስ ያለው ሰው ያጨበጭባል እስቲ አሁን ከዛ በኋላ የጡት በእንትን ሲታዘዝ አሁን ጡታቸው ላይ ይዛል ወገባቸው ላይ ይዛል እጅ እግራቸውን ይዛል ሰይጣን ዘንድሮ መድቦ ይወጣ ነገር አለና እኔ ጸልያለሁ ኑና ጋስታ ውስጥ ግቡ ሲባል እሺ በቃ መሄድ አለብኝ ብዬ ሽንት ቤትም መሄድ አልችልም ሰዎች አቅፎ ነው የሚወስዱኝ ዝም ብዬ ለማሞቅ ሳይሆን ታች ቁጭ ብሎ እኔ ይታዝባሉ ምን አይነት ነገር ውስጥ እንደቆየው በቃ በጣም ደከምኩት ከሰውነት ተራ ወጣው ተኛው ከዛ በቃ እንዲህ ሲያዝ አሃ መጀመሪያ እኮ ሰላምን አይደል እንደ ይሄ ነብይ ጋር ሄድኩት አሁንም እዛ ነው የሚሄደው የፈለገ ነገርም ጣዛ ነው የሚሄደው አልኩት እንዴት ነው አሁን ቸርቹ ተዘግቷል ምን ተብሏል ተከሷል አረ ኢየሱስ ጌታ ነው ምንም አይዘጋም አልኩት ሄዳለሁ ያልኩት ታች ከዛ ተነስቼ መጣው ጋስታውስ ጋባው ገብቼ ሰኞ ቀን ነው መጣና ጸልዮልኝ ከሶስት በቀን በኋላ ተመለሽና ጸልያለሁ ትንሽዬ ነገር ምን ናገሩ ነገር አለ ከራሳቸው ነው ምን ናገሩ አለኝ እሺ ብዬ ሄድኩት
ሆስፒታል ገባው ይሄን ደም ይሄን ጡቴን መጀመሪያ ሁለት ቦታ ነው ቀዱኝ ኋላ ጊዜ አምስት ቦታ በሴንቲሜትር ለክቶ ጅማ ላይ ነው ፈረንጅ ነው ለካና መረመረና መጨረሻ ላይ ይሄ ምንም ደምውን ያሳየኝ ነገር የለም ምንም ነፃ ነው ምንም ካንሰሩ የለም የለም ለጌታ ማን ነው ቆሞ ክብር የሚያመጣ ሲ ለጌታ የሚገባው ክብር እልልታ ጭብጨባ ለጌታ ክብር እስቲ ማህተሜን ፈታ ቀንበሬን ሰበርከው የዕዳ ጽበቴን ባንዴ ደመሰስከው ጨለማ የበርቷል ነፃ ወጥቻለሁ አመሰግነ ሃሎ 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 አመ
አዲስ አበባ ለጌታ ክብር አምጡ እስቲ ኢየሱስ ጌታ ነው መጀመሪያ ቼክ አርገው መርምረው ካንሰር አለብሽ ጡትሽ ላይ ብለዋል አለብሽ የእግዚአብሔር ሰው ጋር መጣሽ እንዶ ቢትቆይም 6 ወር እንኳን መቆየታን ብሎ ለጓደኞቼ ቆ ስንት ወር 6 ወር እንኳን መቆየታ አትችልም በህይወት አዎ ለጌታ ክብር አታመጡም ኢየሱስ ጌታ ነው ከዚህ ከካንሰር በሽታ የተነሳ ከ6 ወር በላይ በዚህ ምድር ላይ መኖር አትችልም አዎ አትችልም 6 ወር እንኳን መኖርት የእግዚአብሔር ሰው ጋር መጣሽ አዎ እሱ ምን ብሎ ጸለየልሽ ከሶስት ቀን በኋላ ተመለሽ ምንም የለብሽ ምንም የለብሽም አዎ ከዛ ዶክተር ጋር ሄደሽ ታየሽ አዎ ዶክተሩ ምን አለሽ ዶክተሩ አሁን ምን ለለም ዳም የደም ማንት ምን አለ የደም መርጋት እንጂ ሁሉ ቼክ አረጋ የለም በሽታው ክብር ለጌታ ስለሰለ ሰለበ ለጌታ ወድሃለሁ አንተ ብርታት ሰው ሆኛለሁ በከበረ ሰረገላ የሚያስቀምጠኝ የለም ካንተ ሌላ የጌታ ወድሃለሁ አንተ ብርታት ሰው ሆኛለሁ በከበረ ሰረገላ የሚያስቀምጠኝ የለም ካንተ ሌላ ማማለጃት ፈልግ እጅ መንሻ ለመረት የለም መጨረሻ እንዲያወደኝ ነው እኔ አየሁት በከፍታ ስፍራ እልልታ ጅብጀባ የኔ ጌታ ወድሃለሁ ባንተ በርታት ሰው ሆኛለሁ ኢየሱስ ጌታ ነው እስቲ እጃችሁን ከፍ አድርጉና ድንቁ ኢየሱስ በሉ ድንቅ ያደርጋል በሏ ቁጭ በሉ እስቲ ኢየሱስ ጌታ ነው እንግዲህ ስሙኝ እዚህ ጋር ዶክተሮች ካላችሁ ማየት ትችላላችሁ ሴትዮዋ በህይወት አለች ዝግ ፍት ለፊታችሁ ቆማለች ካንሰር አለብሽ የተባለችበት ወረቀት ይሄው ፍት ለፊታችሁ አለ ካንሰር የለብሽም የተባለችበት ወረቀት ይሄው ፍት ለፊታችሁ አለ ታዲያ ይሄን ለሚያደርግ ጌታ ክብር አታመጡ ኢየሱስ ጌታ ወይ እኔ ገረመኝ አንድ ጉዳይ አለ ይሄ ካንሰር ጡትሽ ላይ እንዳለ ሲነገርሽ የመኖር እድሜሽ ምን ያህል ጊዜ ነው አሉ? ይሄን ትንሽ ጊዜ 6 ወር አልሽ? አዎ 6 ወር ጅማ ምናምን እየተመላለሰች ትንሽ ጊዜ ብትቆይ ነው የመኖር ጊዜዋ ትንሽ ነው ይላሉ። ትንሽ ነው አሉ። ቆይ ሄደሽ ዶክተሩ ፈረንጅ ነው አልሽ? ራሱ መርምሮ አየሽ? ዶክተሩ ፈረንጅ ነው አዎ ጅማ ላይ ነው እሱ ከዚህ ሲመለስ ነው መረመረና የለም የታለ ኮምፒውተሩ ያሳየ ነገር የለም። ኢየሱስ ጌታ ነው ስሙኝ ካንሰር ክፉ በሽታ ነው በዚህ ዘመን ብዙ ሰዎችን እየጨረሰ ያለ በሽታ ካንሰር በሽታ ነው ድሮ ካንሰር የሚባል ብዙ አናቅም አሁን ግን ካንሰር ከብዶ ያለበት ጊዜ ነው ካንሰር የመጀመሪያ ደረጃ ትላለ ሁለተኛ ትላለ ሶስተኛ ትላለ አራተኛ ትላለ ለመኖር 6 ወር ነው የቀረሽ ሲላት ኦሬዲ የሷ ነገር ያበቃ ነው የካንሰሩ የእድሜ የእንትኑ ደረጃ እየጨመረ ነው የሄደው ከብዙ ነገር ያለፈ ከኬሞ ያለፈ ግን እግዚአብሔር ሰው ጋር መጣች እንዲ ብሎ ተናገራት አንዳች በሽታ የለብሽም ሂጂ ታያላት ሄጄ ስታያለች የቱ ጋን ያለው በሽታ ኮምፒውተሩ ማያሳይም ደምሽ ላይም የለም አለኝ ለጌታ እስቲ ክብር አምጡ እስቲ ኢየሱስ ጌታ ነው አሁን ነፃ ወጣሽ ነፃ ነኝ ሰላም ነው ሰላም እሺ እዚህ
كيلو راسو مجمرة يا يونيا هون أنتي سوغا إيدش مين بالتش نمتا رز غابرين نو تالله يلين إز غابرين نو بنيلا يتات أرانجي مين بساتاني نعاري اللي مز غابرين مسكنا الكود ما تيجي كتامر لسكوري إيه أمر كونو إيه كوا الله منانشي إيه أمر كونو لقيت هاستي أش أبو إيشي زي غواي أست أون بزونا غير تصفى يمي أروح سوو تشالو بكانسر إثامم زي بميديا أنتي مي أروح سوو تشالو أنتي غستاوس متاش تز الليلش نز أوتاش ما سر جاي الله فوس ثار إيه لا درجالش كيتا بمجمع مريا من تيالش لسوو تشس من ماله تفلقي علش غستاوس ندي جابو لسوو تشو من ناقرا وبرجت وتشلا بزوري وران بزوري بياورم درسو مايت درسو كلو نعكر سار رجع قطوزم بلو بسوري بيتا بيجي أعرف بيجي سفره ما ورد ثقبي على اللبيانو من ناقرا أهونم بيون ما ترشى إدمان يتكام كاري إدمان يتكام بيجي نو إدمان هي ستة وعلو لقيت هاستي أشوف شو